እንደምን አላችሁ? እግዚአብሔርን በጣም እናመሰግነዋለን ይሄንን የተባረከ ጊዜ ስለሰጠን። እግዚአብሔር ይመስገን። ቤተክርስቲያናችን የጌታን እራት ከወሰድን አሁን ሶስተኛ ወራችን እንደሆነ ፓስተሮቻችን እንደነገሩን እና ዛሬ ለመጀመሪያ ጊዜ መወሰዳችን ነውና የተለየ ቀን፣ ታሪካዊ ቀን ነው። እንዲህ አይነት ሁኔታ በመሰለ በመገናኘታችን ምንም እንኳን በስጋ አብረን ባንሆንም በመንፈሴ ግን የተቀመጣችሁባቸው ወንበራቶችም አስባለሁ የት ቦታ እንደምትቀመጡ ብዙዎቻችሁ ስለማቅ በዚህ ምክንያትም መንፈሴ ከእናንተ ጋር ኮኔክት ያደርጋል። እሱ ብቻ ሳይሆን ሁላችንም ወደ ቅዱሳን የቅዱሳን ጉባኤ ወደ ተሰበሰበበት ወደ ታላቅ ጉባኤ ስለተሰበሰብን በዚህ ምክንያት መንፈሳችን አብሮ እንዳለ በማሰብ ነው ዛሬ አብረን የምንሆነው ማለት። ምንም እንኳን በስጋ ባንገናኝም ነገር ግን በጌታ ምክንያት ግን መንፈሳችን አብሮ የተቆራኘ ስለሆነ መንፈሳችን የተገናኘ ስለሆነ የተያያዘ ስለሆነ በዚህ ምክንያት በዚህ ሰዓት በዚህ ቀን ታሪካዊ በሆነ ቀናችን በእግዚአብሔር ፊት አብረን እንድንሆን ላሳስባችሁ ፈልጋለሁ። እግዚአብሔር የተመሰገነ ይሁን። ምናልባት ከአዲሱ ትርጉም ነው ፓስተር ኤርሚያስ ያነበበልን። ከቀድሞው ትርጉም ባነበው ደስ ይለኛል፣ በዛ ስለሆነ የምጠቀመው እና አጭር ጸሎት እንጸልያለን ማለት ነው። ለእናንተ ደግሞ አሳልፌ ሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት አለ። ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና የሚል ቃል ነው የምናገኘው። ከዚያ በኋላ ያሉት ሐሳቦችም አብረን አንብበናቸዋል። እግዚአብሔር ይመስገን። አጭር ጸሎት እንጸልይ። ጌታ እግዚአብሔር አምላካችን ሆይ ክብርና ምስጋና በሰማይና በምድር ለአንተ ይሁን። እግዚአብሔር አምላካችን ሆይ አቤት በዚህ ሰዓት ደግሞ በቃል እንድትናገረን በመንፈስ ቅዱስም ክብር ደግሞ በመካከላችን እንድትመላለስ እግዚአብሔር ሆይ ለመንፈሳችንና ለልባችን ደግሞ እንድትናገር ጌታ አምላካችን ሆይ በዚህ በተቀደሰ ቀን አምላካችን ሆይ መንፈሳችንን፣ ነፍሳችንን፣ አእምሮአችንን፣ ህይወታችንን ፈጽመ እንድትቀድስ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስም በዚህ ሰዓት እንጸልያለን። በአንድ በኩል እግዚአብሔር ሆይ የተለየ ደስታ በውስጣችን ፍጠር ጌታ አምላካችን ሆይ፣ በሌላ በኩል ደግሞ እግዚአብሔር ሆይ አቤቱ አስተውለን እንድንወስደው እንድትረዳን በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ይህንን ሐሳብ በጠቅላላ ከምዕራፍ 11 ከቁጥር 17 ጀምሮ እስከ መጨረሻው ምዕራፉ 34 ቁጥር ያሉት ሐሳቦች በአንድ የተጣለሉ ሐሳቦች ናቸውና ይህንን ለመታሰቢያዬ አድርጉት በሚለው ሐሳብ ልንወስደው እንችላለን። ለጌታ መታሰቢያ የምንወስድበት የከበረ ሥርዓት በመሆኑ በመጀመሪያ ደረጃ ለመግቢያ የሚሆነንን ሐሳብ ጥቂት ሐሳብ ብናገር በጣም ጥሩ ነው። ለቤተ ክርስቲያን የተሰጡ ሁለት አይነት ሥርዓቶች አሉ። የውሃ ጥምቀትና የጌታ እራት ናቸው። ሁለት ትልልቅ ሥርዓቶች ለቤተ ክርስቲያን የተሰጡ ሥርዓቶች ካሉ የውሃ ጥምቀትና የጌታ እራት ናቸው። የውሃ ጥምቀት ከጌታ ጋር መሞታችንና በትንሣኤውም ደግሞ አብረን መነሳታችን ለራሳችን ሥጋ ለዓለም እና ለሰይጣን በውጭ ላሉ ኃይላት የምናውጅበት ጊዜ ነው። ስለዚህ የውሃ ጥምቀት በመሠረቱ ባህሪው ለሌሎች አዋጅ የምናውጅበት ነው። ለሥጋችንም ለዓለምም ለሰይጣንም አዋጅ የምናውጅበት የተለየ ሥርዓት ነው። ሰው ወደ ጌታ ሲመጣ ሲጠመቅ ይህንን ማለቱ ነው። ከጌታ ሞትና ትንሣኤ ጋር
አብሬ ተባብሬ ያለው በሞቱም አብሬ ሞቻለሁ በትንሳኤውም አብሬ ተነስቻለሁ ስለዚህም አውጃለሁ ብሎ አዋጅ የሚያውጅበት በውጭ ያለ የሚደረግ ስርዓት ነው። ሁለተኛው ግን የጌታ እራት ነው ዛሬ የምንወስደው ማለት የጌታ እራት ግን የቤት ውስጥ ስርዓት ኢን ሃውስ የሆነ ስርዓት ነው ማለትም ምን ማለታችን ነው የጌታ ሞትና ትንሳኤ ለማወጅ ከአካሉ ጋራ ከአማኞች ጋራ ከሌሎች ቅዱሳን ጋራ አብሬ ተባብሬ እነተኛ የሆነ ህብረት እንዳለኝ ለመግለጥ መግለጫ አርጌ ልወስዶ ፈልጋለሁ ደግሞም ተዘጋጅቻለሁ ሞቱና ትንሳኤውን ለማወጅ ለጌታም ስራ ለመሰናዳት ህይወቴም ደግሞ ለመስጠት ተሰናድቻለሁ ብለን ኢን ሃውስ ለቤት ውስጥ ለቅዱሳን አብረውን ላሉ አማኞች የምናወጅበት አዋጅ ነው ስለዚህ የተለየ ሁለት ስርዓቶች ናቸው ማለት ለመግቢያ ይሄን ያክል ይመቃናል ወደ መጀመሪያው ምዕራፋችን በንሄድ የመልእክቱ አውድ ማየታችን በጣም አስፈላጊ ነው አውዱ ካልገባን በስተቀር ሐዋርያ ጳውሎስ ምን ይያል እንዳለ በስርዓት ለመረዳት ምንችል አይመስለኝም ስለዚህ የመልእክቱ አውድ የምናገኘው ከምዕራፍ 11 አሁን እዚ ላይ ነው ያለነው ከቁጥር 17 እስከ 22 ያሉትን ሐሳቦች ብናያቸው በጣም ጥሩ ነው ስለዚህ ይሄንን የመግቢያ ሐሳብ ማለት አውዱ ጠቅላላ ስንመለከት በሁለት ከፍለን እንድናየው ላሳስባችሁ ፈልጋለሁ በአንድ በኩል አፐር ክላስ የሚባሉ የነበሩ ከፍተኛ ሀብታሞች ባለጠጎች ታላላቅ ሰዎች ምናልባት አንቱ የሚባሉ በዘመኑ የነበሩ ሰዎች የነበሩበት ክላስ እንዳለ መረዳቱ በጣም ጥሩ ነው ይሄንን ሐዋርያ ጳውሎስ በሚናገርበት በዚህ ኮንቴክስት በዚህ አውድ መሰረት ስናየው ይሄ ነው እነዚህ አፐር ክላስ የሚባሉት ትልልቅ ሰዎች የሚባሉት አንቱ የሚባሉ ሰዎች የሚቀመጡበት የተለየ ቦታ አላቸው ይሄም በቤት ውስጥ እንዲቀመጡ ይደረግ ነበር ቤቱ ምናልባት ማሰምና መገመት እንድንችል በራሳችን ቋንቋ ብናመጣው የቤቱ ስፋት መጠን 18 በ18 ፊት ነው ምን ያክል ሰፊ እንደሆነ ማሰብ ትችላላችሁ በቀድሞ ዘመን ከነበረው አንጻር ስናየው ምን ያህል ስፋት ቤት እንደሆነ ትልቅ ቤት እንደሆነ ማሰብ ይቻላል ስለዚህ 18 በ18 ፊት ስለሆነ ሮሜ ምዕራፍ 16 ቁጥር 23 ላይ እንዳለው አይነት የቤተክርስቲያንና የኔ አስተናጋጅ የሆነው ብሎ አንድ ሰው ሲጠቅስ ሐዋርያ ጳውሎስ እናያለን እንደነዚህ አይነት ታላላቅ ሰዎች አሉ ፊሊሞናም ሀብታም ነበረ ትልቅም ቤት ነበረው የቆሎሲያስ ቤተክርስቲያን ዳውም ቤቱም ውስጥ ተሰበሰብ ነበረ የጌታ እራትም እዛ ይወሰድ ነበር ማለት ስለዚህ ይሄ የቤቱ ስፋት ሰፊ ከመሆኑ የተነሳ ከ9 እስከ 12 እንግዶችን ማስተናገድ ይችል ነበረ ባለጠጎቹ ማንንም ሳይጠብቁ መብላታቸው ብቻ ሳይሆን ውስጥ ከገቡ በኋላ ከ9 እስከ 12 የሚሆኑ ታላላቅ ሰዎች የሚባሉ ሰዎች እዛ ውስጥ ከገቡ በኋላ የሚገርመው ነገር አበላላቸው ከመጠን በላይ እስኪጠግቡና ከመጠን በላይ እንዳውም እስኪሰክሩ ድረስ ይጠጡ ነበር ስለዚህ ሌላውን ሰው መምጣት አለመምጣቱ ግድም አልሰጣቸውም ሳይሰጣቸው ግዴታ ሳይሰጣቸው በዚህ ምክንያት እንዲ በድፍረት ይበሉና ይጠጡ እንደነበረ ከእግዚአብሔር ቃል ከዚሁ መመልከት እንችላለን ሁለተኛው ሐሳብ የምናየው ሎወር ክላስ የሚባሉት ናቸው the majority የሚባሉት ናቸው ተራው ህዝብ የሚባለው ነው በውጭ ባለው ግቢ ውስጥ እንዲቀመጡ ይደረግ ነበር ግቢው ራሱ ከ30 እስከ 50 ሰው ይስለ ነበር እንግዶችን ማስተናገድ ይችላል በዚያ ውስጥ መቀመጥ ይገባቸው ነበር ከዛ በላይ ከመጡ ግን ከግቢው ውጭ ከአጥር ውጭ እንዲቀመጡ ይደረግ ነበር ማለት ነው የሚበሉትም አበላልና የሚጠጡትም መጠጥ ምንድነው ቢባል እነዚህ ባለጠቆች ታላላቅ ሰዎች የተባሉ ሰዎች በልተው ሰክረው ጠጥተው ከጨረሱ በኋላ የተረፈውን ነገር ለነሱ ይሰጣቸው ነበር ማለት ነው እዚህ ውስጥ ምናየው ነገር አለ እዚህ ውስጥ ምናየው ነገር በመካከላቸው ማለት እነዚህ ሰዎች ቅዱሳን ናቸው በእግዚአብሔር ቤት ውስጥ ያሉ ሰዎች ናቸው ጌታን የሚያውቁ ሰዎች ናቸው ቤተክርስቲያን ናቸው ሆኖም ግን የሚገርመው ነገር ሁለት አይነት የተለያየ ክላስ የነበረው ጉባኤ እንደሆነ ስናይ በጣም የሚያሳዝን ነው በመሃላቸው ኢንጀስቲስ ነበር ማለት
ስለዚህም ደግሞ the haves and the have nots ያላቸውና የሌላቸው ባለጠጎችና ድሆች የሆኑ ሰዎች በተለያየ ቦታ ትሪት ሲደረጉ ነው የምናየው ግን በመሰረቱ የጌታ አራት ራሱ ሁሉንም ባህሪው ስናየው የጌታ አራት ባህሪ ሁሉንም ለበል ማድረግ ነበረበት በአንድ ቦታ ላይ በአንድ ስፍራ ላይ ማስቀመጥ ነበረበት ሁሉንም በእኩል ትሪት ማድረግ የሚችል ባህሪ ስላለው የጌታ አራት ራሱ የሚገርመው ነገር ይሄንን መታዘዛቸው አላደረጉት ስለዚህ ነው ሐዋርያ ጳውሎስ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፈ የሰጠሁትን እኔ ከጌታ ተቀብያለሁና ብሎ የሚናገረው ምናልባት ይሄ ሐሳብ ቁጥር 15 ላይ ገልጾታል ቁጥር 15 ምዕራፍ 15 ቁጥር 3 ላይ ይቅርታ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፈ የሰጠኋችሁ እንዳለ እንዲህ አይነት አባባል የሐዋርያ ጳውሎስ አባባል ነው ስለዚህም ደግሞ ልንቀበለው ይገባል ማለት ስለዚህ ሁለተኛው ምዕራፋችን ማየት ያለብን ነገር የመልእክቱ ይዘት ነው የመልእክቱ ሐሳብ ምን ይመስላል የሚለውን ሐሳብ አራት ነገሮችን ላነሳ እፈልጋለሁኝ እና የመልእክቱ ይዘት ስናይ ቁጥር 17 እስከ 34 ያሉት ቁጥሮች በጠቅላላ ሳማራይዝ ምናረጋቸው ብንጨምቃቸው አራት ዋና ዋና ሐሳቦች አሏቸው ማለት አንደኛው ሐሳብ سنመለከት የነበረውን ችግር እንመለከት የነበረው ችግር ከቁጥር 17 እስከ 22 ድረስ ተገልጧል ይሄ ችግር ምንድነው ቢባል ችግሩ it was the abuse of the less privileged የበታችነት ያላቸው ድሆች ሆኑ ምስኪኖች ሆኑ ዝግው የማይባሉ ሰዎች በበታች ሆነው አሁንም እንደተረገጡ ለነሱ የሚገባው ነገር እንዳልተደረገላቸው የጌታ አራት እንኳን ሳይቀር እንደተነፈጉ ለናይ ለናስተውል እንችላለን በዚህ ውስጥ ሶስት ሐሳቦችን ገልጿል አንደኛ በመሰበሰቡበት ጊዜ ይላቸዋል ቁጥር 17ም ቁጥር 18ም ቁጥር 22ም ጉባኤ አለ ስብሰባ አለ አምልኮ አለ የሚደረግ ነገር አለ ህዝቡ ይሰበሰባል የሚገርመው ነገር ግን በሚበሉበት ጊዜ ደግሞ ሁለተኛው ነገር በምትበሉበት ጊዜ ይላቸዋል ቁጥር 22 እስከ ቁጥር 20 እስከ 22 ድረስ በምትበሉበት ጊዜ ይለዋል አብረው ይበላሉ አብረው ይጠጣሉ ሆኖም ግን የተለያየ አይነቱ ይለያል መንገዱ ይለያል ትሪትመንቱ ይለያል ስለዚህም ደግሞ በጣም የሚያስገርም ነገር ነው ያለው ሶስተኛው የሚገልጠው ነገር ደግሞ በመካከላችሁ መለያየት እንዳለ እሰማለሁ ካለ በኋላ በአንድ በኩልም አምናለሁ አለ መልእክቱን ያመጡለት ሰዎች ወሬውን ያመጡለት ሰዎች ሐሳቡን ያመጡለት ሰዎች ምን ያህል ትራስትወርዝ የሆኑ የታመኑ ሰዎች እንደነበሩ ሐዋርያ ጳውሎስ ላመነበት በአንድ በኩልም አምናለሁ አለ እንዲህ አይነት አባባል በጣም ሬር ነው ለሐዋርያ ጳውሎስ በአንድ በኩልም አምናለሁ ሲላቸው ነው የምናየው ይሄ መለያየት ግን ምናልባት ማስተዋል ያለብን ምዕራፍ 1 ምዕራፍ 2 እና ምዕራፍ 3 ላይ ከተገለጸው መለያየት ጋራ አብሮ አይሄድም ይሄ መለያየት መነቋቁር አይደለም መናከስ አይደለም እርስ በርስ መጠላላት መከፋፋት መገፋፋት አይደለም ይሄ ራሱ የቻለ ምዕራፍ 1 ምዕራፍ 2 እና ምዕራፍ 3 ላይ ገልጦታል ይሄ መለያየት ግን የክላስ መለያየት ነው የመደብ መለያየት ነው ጨርሶ የማይገባ መንገድ አካሉን ሲከፋፍሉት እና በተለየ መንገድ ትሪት ሲደረረጉ ነው የምናያቸው ስለዚህም ደግሞ በመካከላችሁ መለያየት እንዳለ እሰማለሁ ይላቸዋል ስለዚህ የመጀመሪያው ችግር ምንድነው ቢባል it was the abuse of the less privileged እና የበታችነት የነበራቸው ድሆች ሆኑ ምስኪኖች ሆኑ ዝግቡ የማይባሉ ሰዎች በተለየ ትሪት ሲደረጉ ከፍ ያለ ስፍራ ያላቸው ባለጠጎች የሆኑ ሰዎች አንቱም የሚባሉ ሰዎች ደግሞ የተለየ ትሪትመንት ሲኖራቸው እኔ የምናየው ስለዚህ አካሉ በሁለት እንደተከፈለ የምናይበት ሁኔታ ነው ሁለተኛው የነበረው ችግር ደግሞ it was the abuse of the Lord ራሱ ጌታንም አቢዩዝ አርገውታል ከቁጥር 23 እስከ 26 ላይ እንደምንመለከተው ይሄ በጣም አስገራሚ ነገር ነው ለምን ቢባል የጌታ አራት ሲባል ዋና ሴንትራል ፎካል ፖይንቱ ጌታ ኢየሱስ ክርስቶስ ራሱ ሆኖ አወሳሰዳቸው ግን የሚገርመው ነገር በጥበብ የጎደለው እና ምናልባትም ደግሞ ከነጭራሽ ዕውቀት የጎደለው ነገር ሲያደርጉ ነው የምናያቸው ምናልባት ብዙ ነገር መናገር ይቻላል ግን ሶስት ነገሮች ባነሳ ጥሩ ነው
አወሳሰዳቸው ስንመለከተው አንደኛ it was without understanding ጨርሶ መረዳት በሌለው ሁኔታ የጌታን እራት ይወስዱ ነበር መረዳት አልነበረው ማስተዋል አልነበረው understanding አልነበረው ሁለተኛው ነገር ደግሞ የሚገርመው ነገር without waiting for one another ጨርሶ ሌላው ሰው እስኪመጣ ድረስ መጠበቅ የሚችልበት ትግስቱ አልነበራቸው ማን ይምጣ ግድም አልነበራቸው ባለጠጎቹ ቤት ውስጥ ከገቡ ድረስ ታላላቆች ቤት ውስጥ ከገቡ ድረስ የሚገርመው ነገር ሌላው ሰው እስኪመጣ ድረስ መጠባበቅ አቃታቸው በዚህ ምክንያት የሚገርመው ነገር ሌላውን ሰው መጠበቅ የሚችልበት ትግስት በማጣት ነበር የሚወስዱት ሶስተኛው ነገር ደግሞ የሚገርመው ነገር it was without discerning the body አካሉን ሳያውቁ አካሉን discern ሳያረጉ ያካሉ ቦታ ትክክለኛ ቦታውን ሳይሰጡ ለአካሉ አክብሮት ሳይሰጡት የክርስቶስ አካል ምናልባት ሚኒማይዝ አርገው አሳንሰው በማየት አላግባብ የጌታን እራት ይወስዱ ነበር ይሄ አሁን በጣም ሚያስፈራ አወሳሰድ ነው ከቁጥር 27 እስከ 32 ልታዩት ይችላልላችሁ ሶስተኛው ሐሳብ ግን ሁለት ችግሮች ነው ያመጣ ነው ግን ሁለት መልሶች ደግሞ አለ ሶስተኛውና አራተኛው እነሱን ነው የምናየው ሶስተኛው ሐሳባችን አንዱ ምላሽ ወይም ደግሞ አንድ መልስ ሲሰጣቸው የምናየው የመጀመሪያው ሐሳብ ከቁጥር 27 እስከ 32 ድረስ እንደምንመለከተው ያላቸው ነገር አንድ ትልቅ አባባል ነው discern the body ነው የሚላቸው ያለው አካሉን በስርዓት መረዳት ተረዱት ነው የሚለው ያካሉን ቦታ የክርስቶስን አካል ቦታ ትልቅ ቦታ እንዳለው የከበረ የክርስቶስ አካል እንደሆነ ስለ ቤተክርስቲያን ያላችሁ መረዳት መለወጥ አለበት ብሎ ነው ቻሌንጅ የሚያረጋቸው በነገራችን ላይ በቁጥር 27 እና በቁጥር 29 መካከል ልዩነት አላቸው ቁጥር 27 ስለዚህ ሳይገባው ይሄንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋ ደምና ስጋና ደም እዳ አለበት የሚል ቃል ነው እናገኘው ስለዚህ የመጀመሪያው ጌታን ራሱ ባለመረዳት የሚደረግ ማናቸውም የክርስቶስ እራት መውሰድ የጌታን እራት መውሰድ አግባብ አይደለም ነው ክርስቶስን በመረዳት መሆን ይኖርበታል ራሱ ጌታ ስለ ጌትነቱ ስለ አምላክነቱ ስለ ታላቅነቱ ስለ ዋለ ውለታ በማሰብ ሊወሰድ ይገባዋል እንጂ እንደ ተራ እንጀራ እንደ ተራ መጠጥ ሊወሰድ አይገባውም ነው ጌታን በመረዳት በጥልቀት በማስተዋል ሊሆን ይገባል አለበለዚያ ግን ሳይገባው የወሰደ ይህንን የጌታ ስጋና ደም ደግሞ እዳ አለበት የሚል ቃል ነው እናገኘው ቁጥር 29 ይለያል ቁጥር 29 ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይለዋል የጌታ ስጋ ያለው የክርስቶስን አካል ዲሰን ሳያረግ የክርስቶስን አካል ቦታ ሳይሰጥ እና አክብሮት ሳይኖረው ለክርስቶስ አካል ግዴታ ሳይኖረው ፍቅሩ ሳይኖረው አክብሮቱ ሳይኖረው የተለየ ቦታ ሳይሰጥ የጌታን እራት የሚወስድ ፍርድ አለበት ስለዚህ ሁለቱ ይለያሉ የመጀመሪያው ጌታን ራሱ ባለመረዳት የሚወስድ ሳይገባው ወይም ሳይገባው የሚወስደው ማናቸውም ሰው ፍርድ ያመጣበታል ነው ሁለተኛው ሐሳብ ግን ስንመለከተው አካሉን discern ሳያረግ ስለ አካሉ ሙሉ መረዳት ሳይኖረው የሚወስድ ሰው ፍርድ አለበት ነው ፍርድ በሱ ላይ ይመጣል የሚል ሐሳብ ነው እናገኘው እንደገና ልዩነት ላመጣ ፈልጋለሁ አሁንም ቁጥር 30 እና ቁጥር 31 32 ሁለቱ የተለያዩ ሐሳቦች ናቸው ቁጥር 30 divine discipline ነው የምናየው መለኮታዊ የሆነ discipline ምን በሚያረጉ ሰዎች በድፍረት በሚወስዱ ሰዎች ክርስቶስን ባለመረዳት ሙሉ በሙሉ መረዳት ሳይኖራቸው የጌታን ውለታ ሳያስቡ እንዲሁ በነሲብ የሚወስዱ ሰዎች ልማድ ስለሆነ የሚወስዱ ሰዎች ወይም ደግሞ ፓስኦቨር የሚያሳልፉ ሰዎች የሚወስዱ ሰዎች እንደዚህ አይነት ነገር በፍጹም አግባብ ስላልሆነ ፍርድ በነሱ ላይ ይመጣል ነው አንዳንዶችም ታመዋል አለ አንዳንዶችም ደግሞ በሞት ተወስደዋል አለ ይሄ ዲቫይን ዲሲፕሊን ነው የዘላለም ፍርድ አይደለም
ግን መለኮታዊ ሆነ discipline no benna sulay exaber yosedo measure no bendi ayne sewoch berfret miyosdu sewoch getan balemeredat miyosdu na akalunum abused bemarek yemiyosdu sewoch minim gizem bihon divine discipline allo miyametaw sebeb alle miyametaw firja alle bezi meknat tinqaqe yiteyqal malet qutr 31 na qutr 32 gen yemigermaw neger lela aynet firde no ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን የሚለው this is an eternal judgment ለዚህ ነው ሲመገሰጽ ያለብን በመድር ላይ ያለን መገሰጻችን ነው ምሻለን ዘላለማዊ የሆነ ፍርድ በእኛ ላይ ከመገለጹ በፊት አስቀድመን እኛ በጌታ discipline ብንሆን ይሻላል ስለዚህ ጌታ አራት ጌታን ባለመረዳትም ሊወሰድ አይችልም እንደገናም ደግሞ አካሉንም ባለመረዳት ሊወሰድ አይችልም ከአካሉ ጋራ ያለኝ ቦታ ከአካሉ ጋራ ያለኝ ዳይናሚዝም ከአካሉ ጋራ ያለኝ ኮኔክቲቪቲ ቼክ ሳይድ ድረብ ከአካሉ ጋራ መጣጣሜን እርግጠኛ ሳልሆን የጌታን እራት መውሰድ አልችልም አግባብም አይደለም ፍርድም ያመጣል ዲቫይን ጃጅመንት ያመጣል ዲሲፕሊን ያመጣል ጌታን እናስገድደዋለን ማለት በሌላ በኩል ግን በዚህ ከጸናን ደግሞ በድፍረት የጸና ሰው ከሆነ ደግሞ መጨረሻው ላይ ዘላለማዊ ፍርድም እንዳለ የጌታ ቃል ይናገራል። ሶስተኛው ይሄ ነው። ስለዚህ ሶስተኛው መልሱ ምላሹ ለነበረው ችግር አድሬስ ያደረገው ምንድነው የሚለው discern the body አካሉን በስርዓት ገብቷችሁ መውሰድ አለባችሁ ነው። የክርስቶስ አካል ምን ያህል ትልቅ ስፍራና ቦታ እንዳለው ከፓስተሮች ጋር አብረ ጌታን እራት በመወስድበት ሰዓት I need to know ምን ያህል ኮኔክቲቪቲ እንዳለኝ ምን ያህል እንደማከብራቸው ምን ያህል እንደምወዳቸው አስቤ ሆነ ብዬ ነው መውሰድ ያለብኝ ከእዝራኤል ጋር ሶስት የጌታን እራት በርግጥም ከሱ ጋር መውሰድ ይገባኛል ብዬ አስቤ ቆጥሬ መሆን አለበት ያንዳንዳችንም የክርስቶስን አካል በማሰብ ሊወሰድ ይገባዋል አራተኛው ነገር ደግሞ አራተኛው አሁን መልስ ነው የሰጣቸው መልስ ቁጥር 33 ያለው ነው ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁበት ጊዜ እርስ በርሳችሁ ተጠባበቁ calm down ሌላ ነገር እንደሚወሰድ አይደለም ተወስዱት ያላችሁ ይሄ የተባረከ የተቀደሰ ታሪካዊ የሆነ የጌታ እራት ነው በዚህ ምክንያት ways for one another meal ነው የሚመስለው እርስ በርሳችሁ ተጠባበቁ አንዳችሁ ለሌላችሁ ተጠባበቁ አክብሮት ይኖራችሁ ፍርሃት ይኖራችሁ መንቀጥቀጥ ይኖራችሁ there has to be an awe በመካከላችሁ ስለዚህም ሲወሰድ በእንዲህ አይነት አወሳሰድ ሊሆን ይገባዋል ይላል የመጨረሻው ሐሳባችን እኔና እንደመደማለን አንድምታው ምንድነው የዚህ አንድምታው implicationው አምስት ሐሳቦችን ማንሳት እፈልጋለሁኝ አንደኛው የጌታ አራት ሲወሰድ መንቀጥቀጥ መኖር አለበት ፍርሃት መኖር አለበት ሊያረደን ይገባል ለንፈራ ይገባል ለንቀጠቀጥ ይገባል በአንድ በኩል ስለዚህ ኢንስቲል ማድረግ ያለበት ወስጣችን መፍጠር ያለበት ፍርሃት ነው መንቀጥቀጥ ነው ለምን ቢአክብሮት ነው አውሳም ስለሆነ የከበረ ስለሆነ የላቀ ስለሆነ የጠለቀ ምስጢር ስለሆነ የጌታ ሞትና ትንሣኤ ምናስብበት ስለሆነ በዚህ ምክንያት there has to be a reverence አክብሮት መኖር አለበት ፍርሃት መኖር አለበት ፍርሃት ፍርሃት ሊነን ይገባል በሌላ በኩል ግን it is a celebration እውነትም ጌታ ሞት ከሞትን አጥፍቶ ምን አደረገ? የሞትን ኃይል አጥፍቶ ስለተነሳ ትንሣኤም ስለተከናወነ በዚህ ምክንያት we have to celebrate ለኛ ድላችን የምናውጅበት ቀን ስለሆነ ምሽናችን የምንቀበልበት ቀን ስለሆነ በአዲስ ራእይና በአዲስ ጸጋ የምንነሳበት ቀን ስለሆነ we need to celebrate it ስለዚህ maximum celebration በዚህ ቀን መካሄድ አለበት ለዚህ ነው እናመልከው ለዚህ ነው እንዘምረው ለዚህ ነው እናከብረው ስለዚህ ደግሞ ሰለብሬት ማረግ አለብን ሰለብራቶር የሆነ ልብ ሊኖረን ይገባል ማለት ሁለተኛው የሚለው ነገር ይሄንንም ሁሉ ለመታሰቢያዬ አድርጉት ነው የሚለው ይሄንንም ሁሉ ለመታሰቢያዬ አድርጉት ስለማታውቁት አይደለም ግን I just want to remind you የሞተን ሰው
ለማስታወስ ለመታሰቢያ አርገንም አይደለም የምንወስደው ያለነው የጌታ አራት ሞቶ የቀረ ጌታ አይደለም he is a living christ በህይወት የሚኖር በህይወትም ያለ ዘላለማዊ ሆነ ሊሞት የማይችል የሞትን ኃይል አጥፍቶ የተነሳ ይሄንን ጌታ ነው ስለዚህ remember he is a living christ በኔ ለመታሰቢያዬ አድርጉት በሚልበት ሰዓት ሞቴን አስባችሁ ተንሰቅሰቁ ዘኑ ተከተክዙ ዲፕረስሩን ማለት አይደለም no he is a living christ that's why we celebrate him እግዚአብሔር ስሙ የተባረከ ይሁን ሶስተኛው ስጋዬ ነው ይሄ ስጋዬ ነው ይህም በደሜ የሚሆን አዲስ ኪዳን ነው ያላቸው ሐሳቦች ትልልቅ ሐሳቦች ናቸው ጊዜ ኖሮን በተነተናቸው በጣም ጥሩ ነበር ይሄ ስጋዬ ነው ስለዚህ ምን ወስደው ህብስት ምን ወስደው ጽዋ ይሄ ስጋዬ ነው ይህም ደግሞ የአዲስ ኪዳን ደሜ ነው ያለው ስለሆነ በዚህ ምክንያት there has to be life in it ህይወት ያለው ነገር ነው ይሄ የጌታ ስጋ መውሰዳችን ነው አንዳንድ ቤተክርስቲያኖች ለጥተው ከመጠን በላይ እንትን አርገው ምንወስደው ወደ ጌታ ስጋ ይለወጣል እንደሚሉ ወይም ይሄ ጽዋ ወደ ጌታ ደም ይለወጣል እንደሚሉ አይነት አይደለም that's ይሄ theologically i think fallacy you know አሳሳች ግን ቢሆንም ግን ስንወስደው ግን የጌታ ስጋ እና የጌታ ደግሞ ደሙ የአዲስ ኪዳን ምልክት እንደሆነ ለኛ ቃል ኪዳናችን ምልክት እንደሆነ በማሰብ ልንወስደው ይገባል ሶስተኛው ይሄ ነው አራተኛው ስለናንተ የሚሆን የሚለው ሐሳብ በጣም ትልቅ ሐሳብ ነው አይ ዊሽ ጊዜ ኖሮኝ አሁንም ብገልጸው ግን ቢሆንም ባጭሩ ልበለው ስለናንተ ማለት it's an atonement የኛን ቦታ ወስዶ ነው ጌታ ስለኛ የሞተው የኛን ቦታና ስፍራ ወስዶ ነው ራሱ መርገም የሆነው እኛ ልንሞት የነበርነውን ሞት እኛ ልንከፍሎ የነበረውን እዳ ከፍሎልን ነው በዚህ ምክንያት ስለናንተ it's an atonement በእኛ ምትክ ጌታ ተተክቶ ነው እዳችን ዋጋችን ይከፈለልን አንድ ዘርብ የሆነ ጸጋ ነው የማይገባን ጸጋ ነው የተገለጠው በዚህ ውስጥ አምስተኛው ይሄ strictly ለአማኞች ነው የሚሆነው አማኝ ላልሆነ ሰው ጌታን ላልተቀበለ ሰው ላልዳነ ሰው የሚሆን አይደለም ስለዚህ ጥንቃቄ ያስፈልገዋል ማለት በጌታ ላመኑ ሰዎች የሚደረግ እንጂ እንደ ፓስኦቨር አይነት በየአመቱ ሴሌብሬት እንደሚደረግ አመነም አላመነም ስርዓት እንደሆነ እንደሚደረግ አይነት አይደለም this is not a passover ጥንቃቄ ያስፈልገናል we have a distinction passover ማንንም ሰው ሊወስደው ይችላል የጌታ አራት ግን ማንንም ሰው ሊወስደው አይችልም አማኝ ብቻ ነው ሊወስደው የሚችለው የመጨረሻው ሐሳብ አላማው በጣም ደስ የሚለው ነገር distinctly አላማ አለው ያ አላማ የጌታን አራት የምንወስድበት አላማ ሞቱና ትንሳኤውን በማሰብ የምንወስደው የጌታ አራት አላማው አንድ አላማ አለው አላማው ምንድነው እኛ ሞቱና ትንሳኤውን ለማወጅ በሚሽን የምንወጣበት ነው ለምንድነው የምንሰብኩት ቢባል ማንዴታችን የጌታ ሞትና ትንሳኤ ነው we have a mandate ከጌታ የተሰጠን አደራ ስለሆነ ከጌታ የተሰጠንም አደራ ብቻ አይደለም ስልጣንም ስለሆነ በዚህ ምክንያት we preach the Christ ለምን ቢባል ማንዴቱ ስላለን የከበረ ማንዴት ነው ይሄ ማንዴት የጌታን እራት በመኖርስበት ሰዓት i have a mandate ማለታችን ነው ምን ለመሆን ሚሽናዊ ለመሆን ለጌታ ስራ ለመቀጣጠል በእግዚአብሔር ቤት ውስጥ ለመመላለስ የእግዚአብሔርን ስራ ለመስራት ነፍሳት እንዲድኑ ምክንያት ለመሆን የእግዚአብሔር ቤት ለማደስ ለማነጽ እኔ ድርሻ አለኝ ማንዴት አለኝ ማለታችን ነው we have a mandate የጌታ ሞትና ትንሳኤ ማንዴታችን ነው because we preach the Christ. እግዚአብሔር ይባርካችሁ